ይስጥልኝ እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲስ ቪዲዮ ይሄው ይዤላችሁ ብቅ ብያለሁ። ስለ አይስክሬም እና ስሙዚ አሰራር ነው የምናየው። በዚህ ሰመር ወቅት በሚያቃጥል ወቅት በጣም አስፈላጊ ናቸው ብዬ ያሰብኩትን ይዤላችሁ መጥቻለሁ። ዋተርሜሎኑን ያዘጋጀሁት ፍሮዝን ነው ማለት ለ3 ሰዓት አቆይቼው ነው ያወጣው። ከታትፌው ለ3 ሰዓት አቆይቼ ያወጣሁት ማለት ነው። እሱን ነው የምንሰራው። ይሄውና ምንም ነገር አልጨምርበትም። ትንሽ ሎሚ ነው የምጨምርበት። ፍሬሽ ሎሚ ካላችሁ ጥሩ፣ ከሌላችሁ ደግሞ ጁሱን መጠቀም ትችላላችሁ። 3 ሻይ ማንኪያ የሾርባ ማንኪያ የሚሆን ጨምሬበታለሁ። ከዛ እንፈጨዋለን ማለት ነው። በጣም ተወዱታላችሁ። ይሄ በአሁን ሰዓት በጣም የሚጠጣ ነው ማለት አሁን ሰመር ሰዓት ላይ ማለት ነው። ለማንኛውም ሰው ይሆናል። ስኳር ሳትጨምሩበት ከፈለጋችሁ ስኳር መጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። እኔ እንዳልኳችሁ ስኳር ምን ነገር አልጨምርበትም። ጀስት የሎሚ ጭማቂ ነው የምጨምርበት ወይንም ደግሞ ጁሱ ማለት ነው የምጨምሩበት። ስለዚህ ኦን ላርግና ልፍጨው። አያችሁ በጣም የሚያምር መልክ ነው ያለው። ላይት ፒንክ ነገር ነው። ቀጥለን ደግሞ የምንፈጨው የአይስክሪሙን ፍሩቶች እንፈጫለን ማለት ነው። ብሉቤሪውን፣ ሙዙንና ዋተርሜሎኑን ለየብቻ እንፈጨዋለን። ምንም ስኳር አንጨምርም። ምንም ስኳር አንጨምርም። ይሄን የቀየርኩት ቡሌቱ ማለት መፍጫው ማለት ለስትሮበሪ ምናምን ሲሆን እቺኛው ነው የምጠቀማት። ይሄኛው መፍጫ በጣም ጥሩ ነው። እጅግ በጣም ድቅቅ አርጋ ነው የምትፈጨው። ኦሬዲ ጨምሬያለሁ። ትንሽ ውሃ አልጨምርበት ምክንያቱም ይሄ ደረቅ ያለ ስለሆነ ብዙም ውሃ አያስፈልገንም። ያው ይሄ ስንፈጨው ውሃ ይሆናል ስለሚሆን ማለት ነው። ያችሁ በደንብ አድርጎ ነው የሚፈጨው ማለት ይሄ ላዩ ላይ ያለ ብሉቤሪው ልጣጭ ነው እንደ ተቆራው እንጂ በጣም ቺኛው በጣም ጥሩ። ኦኬ ብሉቤሪው እንደዚህ ፈጥቻለሁ። ቀጥለን የምንፈጨው አሁን የሚቀረኝ ሙዙንና የሙዙንና ዋተርሜሎኑን እንፈጨዋለን። ምንም ስኳር አንጨምርበትም። ሙዙን ብቻ ነው የምንፈጨው። ትንሽ ውሃ ግን ጠብ እናደርጋለን ምክንያቱም ሙዝ ደረቅ ነው በተፈጥሮ ማለት ነው። ስለዚህ ትንሽ ውሃ እንዲሆንልን እንፈጨዋለን። ውሃ እንጨምርበታለን። 1-3 የሾርባ ማንኪያ ጨምሬበታለሁ። እሱንም እንደዛው ላም አድርገን እንፈጨዋለን ማለት ነው። ኦኬ አንድ የመጨረሻ የሚቀረን ዋተርሜሎን ነው ማለት ነው። እሱን እንፈጫለን። ዋተርሜሎኑን ያዘጋጅቻለሁ። ይሄኛው ምንም ውሃ አንጨምርም፣ ራሱም ውሃ ነው። እና አሁን በቃ እያረኩ አሳያችኋለሁ። ይሄንን ነው የምጠቀመው ማለት ለአይስክሪሙ። አሁን እንደዚህ ያረጋችሁ ትጨምራላችሁ ማለት ነው። እስከምትፈልጉት ሳይዝ ብትሞሉት በጣም ያምራል። ጥሩ ነው። ምን ይላል እኛም አንዳንዴ እንበላ
ምንም አይለንም አይደል? እንደነገርኳችሁ 3 አይነት ነው ያዘጋጀሁት። የሙዝ፣ የብሉቤሪ እና የዋተርሜለን ነው የሰራሁበት እና እንደዚህ የዋተርሜለን ነው። ከዛ እንደዚህ አይነት ትንሽዬ እንደዚህ የአይስክሬም ኢትዮጵያ የምንለው ጀላቲ እንደሱ አይነቶች እንጨቶችን ወይም ደግሞ አይነት ምናምን ይሸጣሉ። እነዚህን ገዝታችሁ እንደዚህ ስቲክ አረጉበታላችሁ ማለት ነው። ከ3 ሰዓት እስከ 4 ሰዓት እንደዚህ አድርገን ቀዝቃዛ ቤት ውስጥ እናቆየዋለን ማለት ነው። ኦኬ አሁን ደግሞ የስሙዚ የሰራሁትን የፈጨነውን ቀርተን እናየዋለን ማለት ነው። ብዙን ጊዜ ከፍሪጅ አውጥታችሁ ወዲያውኑ እንደዚህ ፈጭታችሁት ቶሎ ብላችሁ ካልጠጣችሁት ወደ ውሃነት ይቀየራል ማለት ነው። ስለዚህ ምንድነው የምታደርጉት? ወዲያውኑ ፍጭት ታርጋችሁ ጥጥት ትንሽ እንኳን ቢቆይ ውሃ እየሆነ ይሄዳል። ጀስት ዋተርሜለን እና ትንሽ ሌመን ያደረኩበት ማለት 3 ሾርባ ማንኪያ ማለት ነው። እንደዚህ አድርገን እንጎነጫለን ማለት ነው። እስቲ እውነቴን ነው የምላችሁ፣ በጣም ነው የሚጥመው፣ በጣም ነው የሚጣፍጠው። ስኳር ብዙ የለውም። በቃ የራሱ ናቹራል ስለሆነ በጣም ደስ የሚል ዝም ብሎ ነው የሚገባ። ከእንደገና ደግሞ የሎሚው ጣዕሙ ምናምን ነገር በቃ አፋችሁ ላይ ነው የሚቀረው፣ ደስ ይላል። ፕላስ ቅዝቃዜው ተጨምሮበት ቅዝቅዝ ነው የሚያደርገው እንዲህ ሲገባ፣ በጣም ነው የሚጥመው። እና ፕሊዝ ከቻላችሁ ይሄን ሰርታችሁ ጠጡ። በዚህ ሰመር መቅመስ አለባችሁ። በእውነት በጣም ደስ የሚል ነው። እና ይሄን ይመስላል። ከወደዳችሁት ሼር ማድረጋችሁን አትርሱ እና ላይክ ማድረጋችሁን አትርሱ። እና በጣም አመሰግናለሁ ጊዜያችሁን ሰጣችሁ ይሄን ስላያችሁ። ከ3 ሰዓት በኋላ እንገናኛለን ማለት ነው። አይስክሬሙ በረዶ ቤት አድርጌው እንዳወጣሁት እንገናኛለን። ቻው። አይስክሬሙ ቀዝቃዛ ቤት ውስጥ ያስገባሁታል። ተመልሼ መጥቻለሁ እና አብረን እናያለን። ያው እንደምታዩት ይሄን ይመስላል። ለማላቀቅ ውሃ ያስፈልገናል ማለት ነው። ትንሽ ውሃ ውስጥ እንዘፈዝፈውና እናላቅቀዋለን። ከ15 እስከ 20 ሰከንድ ድረስ እንደዚህ እናስቀምጠዋለን ማለት ነው። እና ራሱ በቀላሉ እንደዚህ ስታረጉት ሸተት ስታረጉ ኦልሬዲ መልቀቅ ጀምሯል። እንደዚህ እየሰራችሁ በተለያየ ፍሌቨር ዋተርሜለን፣ ብሉቤሪ፣ ሙዝ፣ ማንጎ፣ ፓፓያ በተለያዩ በአቮካዶ መስራት ትችላላችሁ። እናንተ እንደተመቻችሁ እንደምታገኙት እንደዚህ ያሽከረከራችሁ ማውጣት ነው ማለት ነው። ይታዩታላችሁ። በጣም ነው የሚያስጎመጀው አይደል? ይሄ ሙዙ ነው። ይሄ በሙዝ የተሰራ ነው። ምንም ነገር የለውም፣ ስኳር የለውም፣ ምንም ነገር የለውም። በጣም ጤናማ የሆነ ነው። ምን ይመስላል? ስቲም ይተኛ ብሉቤሪው ልቅመሰው። በጣም ነው የሚጥመው።
ከፈለጋችሁ ግን እናንተ ብሉቤሪው ላይ ትንሽ ማር ስኳር ያላችሁትን ጨምሩበት። ማለት ብሉቤሪ ብዙን ጊዜ ምንም ጣፋጭ አይደለም፣ ምንም ጎምዘዝ ማለት ባህሪ ስላለው ማር ኦር ስኳር ያላችሁትን ትንሽ ጠብ አድርጋችሁ መስራት ትችላላችሁ። ማይ በጣም ይሄ ሰመር ታይም ኢንጆይ ያደርጉታል። ሰርታችሁ ሞክሩት። ስለ ጊዜያችሁ በጣም አመሰግናለሁ። ላይክ ኤንድ ሼር ማድረጋችሁን አትርሱ። አመሰግናለሁ። ቻው